በአማራ ክልል ያለው የትራፊክ አደጋ ከጊዜ ወደ ጊዜ እየተባባሰ መምጣቱን የክልሉ ትራንስፖርትና ሎጂስቲክስ ባለስልጣን አስታወቀ። የመንገድ ትራፊክ ደህንነት ቁጥጥሮች በቅንጅት አለመስራት፣ የሰው ኃይል ቁጥር ማነስ፣ የቴክኖሎጂ እጥረትና የማህበረሰቡ የግንዛቤ ችግር ምክንያት መሆናቸው ተገልጿል። ይህን ችግር ለመቅረፍ ባለድርሻ አካላት በወልዲያ ከተማ ምክክር አካሂደዋል። ዘገባው የካሳሁን ኃይለ ሚካኤል ነው። ባላለምዬ እንደሚከተለው ያቀርበዋል። በሀገራችን ያለው የትራፊክ እንቅስቃሴ ከጊዜ ወደ ጊዜ በሰው ህይወትና በንብረት ላይ እያደረሰ ያለው ጉዳት እየጨመረ መምጣቱን መረጃዎች ይጠቁማሉ። ይህን ችግር ለመከላከል የአማራ ክልል ትራንስፖርትና ሎጂስቲክስ ባለስልጣን ለባለስልጣኑ አመራሮችና ባለሙያዎች እንዲሁም ለሚመለከታቸው አካላት በመንገድ ትራፊክ ደህንነት በተቀናጀ ዘመቻና ቁጥጥር ስራዎችና ሌሎች ተዛማሽ ጉዳዮች ላይ ምክክር አድርጓል። በምክክር መድረኩ ላይ የትራፊክ አደጋ መባባስ ምክንያት ናቸው ያሏቸውን ሀሳቦች ባለሙያዎቹ አንስተዋል። የመጀመሪያው መሰረታዊ ችግር ህግና ስርዓቶች ተግባራዊ አለማድረግ ችግሮች አሉ። ከላይ እስከታች ድረስ ማለት ነው። የመጀመሪያው የፍጥነት ገደብ ወሰን የሚካሄደው ኦልሬዲ አሁን ከመመሪያና ስርዓት ውጭ ሆኖ በባለሀብት ነው እየተመራ ያለ። ባለሀብት ሲፈልግ የፍጥነት ገደብ ወሰኑን ያስነሳዋል፣ ሲፈልግ እንዳይሰራም ጭምር ያደርገዋል። ሳይማሩ የተያዙ ብዙ የመንጃ ፈቃዶችን እናገኛለን። ፎርጅድ መንጃ ፈቃዶች ይገኛሉ። የአሽከርካሪ ተቋማት ማሰልጠኛ ተቋማቶች በስነ ምግባር የታነጸና ዲሲፕሊን እንዲሆነ ብቁ አሽከርካሪ አምረት ይጠበቅባቸዋል ማለት ነው። የተሽከርካሪ ቁጥር እጅግ በጣም በስፋት እየሰፋ ነው እየሄደ ያለው። የመንገድ የምናምን መሰረተ ልማታችን ያው ባለበት ነው የቆሙ። ሶስትና አራት ዓመታችን የተወሰነ የስፒድ ብሬከር ጀምሮ ነበር፣ አሁን ቆሟል። አንዱ ወሷል። የምልክትና ማመልከቻው አንዱ አደጋን የነበረው ሁኔታ አውድሞታል። የጦርነቱም የምኑም የኛም የክትትል ጉድለት ማለት ነው። በተደጋጋሚ ለክልሉም ለፌዴራል መንገዶች ባለስልጣንም ለማሳወቅ ሞክረናል። ሌላው ቴክኖሎጂ የተደገፈ አይደለም ተግባራዊ እያደረገን ያለ ነው። ኦልሬዲ ሰውኛ ናቸው፣ የቁጥጥር ሂደቱም ሰውኛ ነው፣ ሁሉ ነገር ሰውኛ ነው። ለችግሩ መስፋት ቀዳሚው ምክንያት ማህበረሰቡ የህግ ማስከበር ስራ ላይ ተባባሪ አለመሆንና ባለድርሻ አካላት ተቀናጅተና ለመስራታችን ያሉት ባለሙያዎቹ በቀጣይ የፌዴራልም ሆነ የክልሉ ባለስልጣን መስሪያ ቤት ትኩረት እንዲሰጡባቸው ያላቸውን ሀሳቦች ጠቁመዋል። የትራንስፖርት ህግና መመሪያ ከባለሀብቱ ወጣ ማለት አለበት። ሚዛናዊ የሆነው የባለሀብቱንም ጥቅም ባስከበረ በስፋት ደግሞ ተገልጋዩና ማህበረሰባችንን ደግሞ ህይወትና አደጋ ላይ የማይጥል መልኩ እንዲሆን በማድረግ ደረጃ መስራት ይጠይቃል ማለት ነው። ሁለተኛ ስራው እንዲሰራ የሚፈለገው በሰው ነው። አንዳንድ ወረዳ ላይ አንድም ትራፊክ የሌለበት አለ። እኛ ዞን ላይ አሁን ያለነው ሰሜን ሸዋ ላይ 31 ወረዳ ይዘ እኔና አንድ ባለሙያ ሁለት ነን። እኔ መንግስትም ትኩረት ሰጥቶበት አሽከርካሪ ብቻ ሳይሆን ህብረተሰቡም ላይ ከልክ በላይ በመጫኑ ቅጣት ወሰን ቢኖር መልካም ነው የሚል ነገር አለኝ። አማራ ክልል ፖሊስ ኮሚሽን የመንገድ ደህንነት መምሪያ ኃላፊ ኮማንደር ሙልጌታ በዜ ችግሩ በቴክኖሎጂና በሰው ኃይል እጥረት መሆኑን አስረድተዋል። የትራፊክ አደጋ እያደረሰ ያለውን መጠነ ሰፊ ጉዳት በመረዳት የሃይማኖት አባቶች፣ ሚዲያዎችና ፖለቲከኞች የማህበረሰቡን ግንዛቤ በማሳደግ ረገድ የድርሻቸውን መወጣት እንዳለባቸው ያሳሰቡት ኮማንደር ሙልጌታ ኮሚሽኑ ለመፍትሄው ጥረት እያደረገ ነው ብለዋል። በሀገር አቀፍ ደረጃም ቢሆን እየተከተልን ያለ ትራፊክ ማናጅመንት በሀገራችን ላይ ያለውን ትራፊክ ፍሰት ያገናዘበ አይደለም። የክልሉ ርዕሰ ከተማ ውስጥ ብትወድ ሲሲቲ ካሜራ የለም፣ ራዳር የለም፣ አልኮል ቴስተር የለም፣ ሞተር የለም። በእግሩ እየሄደ የሚቆጣጠር ተሽከርካሪ ነው ያለ። ሶ ይሄ ራሱ አንድ ትልቅ ችግር ነው። የሰው ኃይሉም በጣም አናሳ ነው። ይሄን አይቶ ኮሚሽኑ አሁን እንደ ኮሚሽን መልካም ስራዎችን ጀምሯል። ለምሳሌ አሁን በዚህ ዓመት ወደ 400 ትራፊክ ተቆጣጣሪ ፖሊሶች እንዲሰለጥኑ እቅድ ተይዞ የመጀመሪያዎች ሰልጥነው ተመርቀዋል። ባለፈው ሳምንት ሁለተኛው ዙር ደግሞ ገብቶ እየሰለጠነ ነው ያለው። ሌሎችን ግብዓቶችን በደረጃ ለማሟላትና የአባላትንም ያቅም ግንዛቤ ለመፍጠር ስራዎች እየተሰሩ ነው። እንደ ኮሚሽን ይህን እየሰራን ነው። በትራንስፖርት ዘርፍ ያለው ማህበረሰብ የትራፊክ አደጋ ሊቀንሱ የሚችሉ ቴክኖሎጂዎችን በመቀበል በመጠበቅና በመጠቀም በኩል ክፍተት መኖሩን የገለጹት በባለስልጣኑ የመንገድ ትራፊክ ደህንነት ዳይሬክተር አቶ ደሳለኝ አዳነ ባለስልጣን መስሪያ ቤቱ ይህን ችግር መከላከል የሚችሉ መመሪያዎችና ደንቦች እየተዘጋጁ መሆኑን ተናግረዋል። በተለይ በፍጥነት ምክንያት አደጋ የሚደርስባቸውን ዞኖችና ከተሞችን መሰረት አድርጎ ስርጭት ተደርጎ ዘመናዊ ራዳር እየተጠቀምን ያለ ነው። እሱ ብቻ በቂ አይደለም፣ ሌሎችንም መጠቀም አለብን ብለን እናስባለን። ህጎች መሻሻል አለባቸው፣ ትክክል ነው። አሁንም ይህን ታሳቢ ያደረገ በፌዴራል መንገድ ደህንነትና መድን ፈንድ አገልግሎት ደንቡ እየተሻሻለ ነው ያለን።